ሰላም ሰላም እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬው አቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁንልን። ዛሬ ደግሞ እዚህ ጋር የምታዩት የበግ ፍትፍት ፍርፍር የበግ በበግ ስጋ ያፈረፈርኩት ፍርፍር ነው የምናየው። ጣም ጣፋጭ ቀላል በቶሎ የምንሰራው የፍርፍር አይነት ነው። ትወዱታላችሁ። ይሄው እዚህ ጋር ደግሞ ግሪንቲ አለኝ። እኛ ጋር በጣም ብርድ ነውና ለብርድ የሚሆን ቃሪያውን ከነፍሬውን እየጨመርኩትኝ በጣም ይጣፍጥ ነው። ወደ አሰራሩ ወስዳችኋለሁኝ። ከዛ በፊት ግን የምታበረታቱኝ ሁሉ እግዚአብሔር ያክብርልኝ። እንዲሁም ደግሞ ሀገራችን ያለችበትን ጦርነት እግዚአብሔር ጦርነቱን ወስዶ ፍቅርን ይመልስልን። በሽታውንም እንዲሁ በዓለም ላይ ያለውን በሽታ ሁሉ እግዚአብሔር ይገስጽልን። አገራችንን መላው ዓለምን ሰላም ያድርግልን። አብራችሁን ስለምትሆኑ በጣም አመሰግናለሁኝ። ወደ ስራው እንሂድ። እንግዲህ ፍርፍራችንን ለመስራት እዚህ ጋር ያሉትን ግብአቶች እዚህ ጋር የበግ ስጋ ሚክስ የሆነ የበግ ስጋ አለኝ። እዚህ ጋር በርበሬና አንድ የቡና ማንኪያ እርድ እና አንድ የሾርባ ማንኪያ በርበሬ፣ ቃሪያ አንድ 3/4 ፍሬ ቃሪያ፣ እዚህ ጋር የተፈጨ ነጭ ሽንኩርትና ጅንጅብል፣ እዚህ ጋር ጨው፣ ኮረሪማ እና የተነጠረ ቅቤ እና ኦሊቭ ኦይል አለኝ። እዚህ ጋር ነጭ ሽንኩርቴ ቢጫ የሆነው ያው ታውቃላችሁ፣ ከእርድ ጋር የፈጨሁት አለ። ሊንኩን ከስራ አስቀምጥላችኋለሁ። በጣም ለረጅም ጊዜ ስናስቀምጠው አይበላሽም። በዚህ መልኩ ተጠቀሙ። እዚህ ጋር ደግሞ ሽንኩርት፣ ቀይ ሽንኩርት የከተፍኩት አለ ማለት ነው ብረት ድስት ውስጥ። አሁን እንጀምራለን መስራት ማለት ነው። ብረት ድስቴን እሳቱን ኦን አደርጋለሁ። እንግዲህ ሽንኩርቱን አቁላላለሁ መጀመሪያ ማለት ነው። ሲምፕልና ቀላል በቶሎ የምንሰራውን ፍርፍር ነው የምናየው ማለት ነው። ሽንኩርቱን እንደዚህ ከጠበስኩ በኋላ ነጭ ሽንኩርትና ዝንጅብሉን እጨምራለሁ። አብረን እናቁላለዋለን። በመቀጠል በርበሬውንና እርዱን እንጨምራለን። ከዛ የበጉን ስጋ አብሬ እጠብሰዋለሁ ከሽንኩርቱ ጋራ ከነጭ ሽንኩርቱ ጋራ በደንብ አድርጌ አብሬ እጠብሰዋለሁ። እየጠበስን በርበሬው በጣም እንዳይቃጠልብን ውሃ ጠብ እያደረግን እንጠብሰዋለን። በደንብ ከጠበስነው በኋላ ነው ውሃ የምንከልሰው ማለት ነው። ጨው ጨምራለሁኝ። ይሄ በደንብ ጥብስ አድርጌዋለሁኝ።
ከለሰዋለሁ የሞቀ ውሃ ነው መከለሰው ለፍትፍቱ ለእንጀራው የሚበቃኝን ያህል ውሃ ነው የምጨምረው እንዳይቀጥምብኝ እንፈልጋለሁኝ ከዚህ የበለጠ ውሃ አልጨምርም ይሄ በቂ ነው ጨውን ጨውን አስተካክልና አሁን ከድነውና ይሄ በደም እንዲፈላ አረጋዋለሁ ማለት ነው አሁን በደም ከደነን እንዲበደም በማብሰል አለብን ስጋውን በደም እንደበሰለ ካጣራን በኋላ ጨዋችንን እንዲሁም ደግሞ ኮረሪማችንን እንጨምራለን ጨው ጨምሬያለሁ ቅድም አሁን ደግሞ ኮረሪማ እጨምራለሁ አሁን ይሄንን ፍርፍር ብዙ ቅመማ ቅመም አላበዛም በኮረሪማ ብቻ ነው የማደርገው ኮረሪማይ ይወጣ ሲል ነው የምጨምረው ማለት ሊያልቅ ሲል ከዛ አንድ የሾርባ ማንኪያ የተነጠረ ቅቤ ጨምራለሁ ከዚህ በኋላ እሳቱ አላበስለውም ከቅቤው በኋላ 2 ሚኒትስ ነው የማቆየው እሳቱን በጣም ቀንስና ስጋው በደንብ አሁን በደንብ ስልስል ብሎ ስልስል እስከሚልልን ነው ያበሰልኩትኝ በደንብ መብሰል አለበት ይመረቁ የሚጣፍጠው እንደዛ ሲሆን ነው አሁን ፍሬን እዚህ ጋር እንጀራዬን አዘጋጅቻለሁ እንጀራውን ብረት ድስት ውስጥ አልከተውም ሳህኔ ላይ አድርጌ ነው የማፈረፍረው ማለት ነው ፍርፍሩ ያልቦካ ፍርፍር እንዲሆንልኝ ስለፈለኩኝ ነው በጣም ያልተያያዘ ፍርፍር በደንብ እናፈስበታለን ደረቅ ያለ ፍርፍር ሲሆን ወክትክት ሳይ ላይንም ያምራል ሁለተኛ ነገር ጥርሳችንም ላይ አኝክ ስናረገው እንደምታውት ዶሮን የሚያስንቅ ቆጆ ፍርፍር በልታችሁ የማትጠግቡት እንደዚህ ካደረገን በኋላ ቃሪያችንን ቃሪያው እንዲበስልብኝ አልፈለኩኝም ቶፕ ላይ ጥሬውን ከነፍሬው ነው የምጨምረው ተኮስተር ያለ የፍርፍር አይነት እንዲሆንልን ቃሪያውን ደግሞ ወጋ ወጋ እናረጋዋለን ማለት ነው።